ሰላም ጤና ይስጥልኝ ተከታታዮቻችን የለቱ ዋና ዋና ዜናዎች ይዘንላችሁ መጥተናል መልካም ቆይታ 200 ሚሊዮን ብር ጉቦ በመንግስት አካላት ተጠይቀው ዛቻ እየደረሰባቸው በመሆኑ ከሀገር መሰደዳቸውን የፐርፐስ ብላክ ዋና ስራ አስፈጻሚ ገለጹ 12 ሀገር በቀል የሰብአዊ መብቶች ድርጅቶች በስራቸው ሳቢያ ከመንግስት ጫና እና እንግልት እየተነከረባቸው እንደሆነ አስታወቁ የቤት አከራይ የቤት ኪራይ ዋጋ ጭማሪ ማድረግ የሚችለው በአመት አንድ የመንግስት በሚያወጣው ተመን ብቻ ነው ቤቶች ልማትና አስተዳደር ጎረቤት ኬንያ ተቃውሞ የናጣት ነው ሁለት መቶ ሚሊዮን ብር ጉቦ በመንግስት አካላት ተጠይቀው ዛቻ እየደረሰባቸው በመሆኑ ከሀገር መሰደዳቸውን የፐርፐስ ብላክ ዋና ስራ አስፈጻሚ ገለጹ ባሳለፍነው ሳምንት ለሳምንታት የባንክ ሂሳቡ በመታገዱ መግለጫ የሰጠው የፐርፐስ ብላክ ኢትዮጵያ ዋና ስራ አስፈጻሚ በደህንነት ስጋት ከሀገር መውጣታቸውን አስታወቁ ዋና ስራ አስፈጻሚው ዶክተር ፍሳህ አሸቱ ከአሜሪካ በሰጡት ጋዜጣዊ መግለጫ ፐርፐስ ብላክ 100% በህግ ስር ብቻ ስራውን የሚያከናውን ነው ብለው ግለሰብ ላይ በማነጣጠር የግል ጥቅማቸውን ለማግኘት አሊያም ድርጅቱን ለማጥፋት ከፍተኛ ጥረት እየተደረገ ስለመሆኑ ገልጸዋል። በመግለጫቸውም ድርጅቱ በህገ ወጥ የጦር መሳሪያ ዝውውር ጽንፈኛ ቡድን ወይም ፋኖን በመርዳት በወንጀል የተገኘ ገንዘብ ህጋዊ አድርጎ ለማስመሰል መሞከር በሙስና ተቋሙ የአማራን ኦርቶዶክስ ነው የሚሉ ክሶችን ለመፍጠር ሙከራ ተደርጓል ሲሉ ዋና ስራ አስፈጻሚው ተናግረዋል። ፐርፐስ ብላክ ሰራተኞችን ሲቀጥር እምነትና ብሔር ጠይቆ አያውቅም ያሉት ኃላፊው እየተደረገ ያለው ጫና እና ማስፈራሪያ ሁሉ 200 ሚሊዮን ብር ጉቦ ክፈሉ በሚል ጥያቄ ነው ብለዋል። በስልክና በጽሑፍ የተደረጉ የንግግር ልውጦች ማስረጃ እንዳለ የተገለጸ ሲሆን ገንዘቡን መቼ እንደሚሰጡ እንዴት እንደሚወጣ እንዲሁም ገንዘቡን ከከፈሉ ጉዱ ይነሳና ከዚህ በኋላ ከእኛ ጋር ትሰራላችሁ የምትፈልጉት ነገር በሙሉ ይሟላል ከጠቅላይ ሚኒስትሩ እንድትነጋገሩ እናመቻችለን የሚሉ መደራደሪያዎች ሲጠየቁ ነበር ዋና ስራ አስፈጻሚው ዶክተር ፍሳህ አሸቱ ይህ የማይሆን ከሆነ ከእስር እስከ ግድያ የሚደርስ እርምጃ እንደሚወስድበት ዛቻ ደርሶበታል በዚህ የተነሳ ብቸኛ አማራጭ ስለሆነ ዋና ስራ አስፈጻሚው ከሀገር ወጥተው ወደ አሜሪካ ተሰደዋል ለሶስት ሳምንታት የባንክ ሂሳቡ ታግዷል የድርጅቱን ገንዘብ ከአዋሽ ባንክ ወደ ህብረት ባንክ መዛወር አለበት ሲባል ነው ችግሩ የተጀመረው ጠቅላይ ሚኒስትሩ ለተቋሙና ግለሰቦች የደህንነት ዋስትና እንዲሰጥ ከማድረግ ጀምሮ ጣልቃ በመግባት ፐርፐስ ብላክ ለሀገር የሚጠቅም ስራ እንዳለው መግባባት እንዲቻል ጠይቀዋል 12 ሀገር በቀል የሰብአዊ መብቶች ድርጅቶች በስራቸው ሳቢያ ከመንግስት ጫና እና እንግልት እየተነከረባቸው እንደሆነ አስታወቁ የኢትዮጵያ ሰብአዊ መብቶች ጉባኤ የመብቶችና ዲሞክራሲ እድገት ማዕከል የኢትዮጵያ ሴት የህግ ባለሙያዎች ማህበርና ሌሎች 9 ሀገር በቀል የሲቪል ማህበረሰብ ድርጅቶች በጋራ በመሆን በሰብአዊ መብት ላይ በሚሰሩ ድርጅቶች ላይ መንግስት እያደረሰ የሚገኘውን ጫናና እንግልት ገልጸው ለስራቸው አስቸጋሪ ሁኔታ መፈጠሩን አሳስበዋል። የሰብአዊ መብቶችን ዋና ትኩረት አድርገው የሚሰሩት የሲቪል ማህበረሰብ ድርጅቶች በአገሪቱ በሰብአዊ መብቶች አጠባበቅ ረገድ የሚታዩ ጉልህ ችግሮችን ነቅሰው በማውጣት የሰሉ አስተያየቶችን እና የእርምት እርምጃ የሚያስፈልጋቸውን ጉዳዮች በመለየት ጠንካራ የውትወታ ስራ እየሰሩ ይገኛሉ። የቤት አከራይ የቤት ኪራይ ዋጋ ጭማሪ ማድረግ የሚችለው በአመት አንድ የመንግስት በሚያወጣው ተመን ብቻ ነው ቤቶች ልማትና አስተዳደር የአዲስ አበባ ቤቶች ልማትና አስተዳደር ቢሮ የአከራይ ተከራይ ውል ምዝገባን በተመለከተ ዛሬ መግለጫ ሰጥቷል። በቀሪ 15 ቀናት ጊዜ ዜጎች በአቅራቢያቸው በሚገኙ ወረዳዎች በማቅናት ምዝገባ እንዲያካሂዱ አሳስቧል። አከራዮች የውል ስምምነቱን ሳይፈጽሙ እስከ 3 ወር ድረስ ከቆየ 2 ወር የቤት ኪራይ እንዲከፍሉ ይደረጋል ተብሏል። ይህንን ስራ ብቻ የሚያከናውን ቡድን መቋቋሙንም ቢሮው ገልጿል። የውል ምዝገባው ቅዳሜና እሁድን ጨምሮ በምሽት ጭምር እየተሰጠ እንደሆነ ያመለከተው ቢሮ የተሰጠው የምዝገባ ጊዜ በቂ በመሆኑ የቀን ጭማሪ ላይኖር ይችላል ሲል አሳውቋል። ቢሮው በመግለጫው ከመጋቢት 24 ጀምሮ የሚደረግ የቤት ኪራይ ጭማሪና ውል ማቋረጥ ክልክል እንደሆነ እና ተቀባይነትም እንደሌለው አመልክቷል። መንግስት ጥናት በማድረግ በሚቀጥለው ዓመት ሰኔ ወር ላይ የዋጋ ጭማሪ እንደሚያደርግ አሳውቋል። አከራይ የቤት ኪራይ ዋጋ ጭማሪ ማድረግ የሚችለው በአመት አንድ መንግስት በሚያወጣው ተመን ብቻ እንደሚሆን አስገንዝቧል። ጎረቤት ኬንያ ተቃውሞ የናጣት ነው። መንግስት በታክስ ላይ ጭማሪ ሊያደርግ ማቀዱን ተከትሎ በተለይም ወጣቱ ለተቃውሞ አደባባይ ወጥቷል። ከወጣቶቹ ሰልፍ ጋራ በተያያዘ ትላንት አንድ ሰው ተገድሏል። ግድያው የተፈጸመው በፖሊስ በተተኮሰ ጥይት ነው ተብሏል። ዛሬም በናይሮቢና የተለያዩ ከተሞች ተቃውሞ ሲካሄድ ውሏል። ተቃዋሚዎቹ በሚቀጥለው ሳምንት በሀገር አቀፍ ደረጃ የሚካሄድ የተቃውሞ ሰልፍ መጥራታቸው ተነግሯል።
ይህ በኬንያ ወጣቶች መሪነት የተነሳውና ባለፈው ማክሰኞ በናይሮቢ ከተማ ተጀምሮ በመላው አገሪቱ የተሰራጨው ተቃውሞ በመጪው ማክሰኞ ብሔራዊ የሥራ ማቆም አድማ እንዲደረግ ጥሪ ማቅረቡ ተሰምቷል። ተቃዋሚዎቹ ለምን አደባባይ ወጡ? ተቃዋሚዎች በሀገሪቱ ፕሬዝዳንት ዶክተር ዊሊያም ሩቶ የኢኮኖሚ ፖሊሲ ደስተኛ አይደሉም። አካሄዳቸውም ለብዙ ኬንያውያን ኑሯቸውን አስቸጋሪ ማድረጉን ይገልጻሉ። በተለይም መንግሥት አሁን ያዘጋጀው የታክስ ጭማሪ ረቂቅ አዋጅ የሕዝቡን ኑሮ የሚያመሰቃቅል እንደሆነ በመግለጽ እየተቃወሙ ነው። የታክስ ጭማሪውን በመቃወም ለወራት በማኅበራዊ ሚዲያ ዘመቻ ሲደረግ ቆይቶ ነው ወደ ተቃውሞ ሰልፍ የተቀየረው። የኬንያ መንግሥት ምን ይላል? መንግሥት የታክስ ጭማሪ ሊያደርግ ያቀደው ብድር ለመክፈል እና ለልማት ሥራዎች እንደሆነ ገልጿል። ተቃውሞውን ተከትሎ ከረቂቅ አዋጁ ላይ የተወሰኑትን እንደሚተው ቢያስታውቅም ተቃውሞ ግን ዛሬም ቀጥሏል። የታክስ ጭማሪው ምን ላይ ነው? መንግሥት በያዘው ዕቅድ የታክስ ጭማሪው በተለያዩ ሸቀጦች ላይ የሚደረግ ነው። በነዳጅ ላይ ሊጨመር የታሰበው 9 ሺሊንግ ሲሆን ጭማሪው ለፈረሱ መንገዶች መጠገኛ እንደሚሆን የአዋጁ አርቃቂዎች አስታውቀዋል። መንግሥት በተጨማሪ አካባቢን ለመጠበቅ በሚል ታክስ ለመጣል ያቀደ ሲሆን ይህም ደግሞ የፕላስቲክ ውጤቶች የሚያስከትሉትን ብክላ ለመከላከል እንደሆነ አስታውቋል። ብሔራዊ ሸንጎ ረቂቅ አዋጁን የሚቀጥለው ሳምንት እንደሚያጸድቅ ይጠበቃል። ለተቃውሞ የወጡት ኬንያውያን ግን በተቃውሟቸው እንደሚገፉበት አስታውቀዋል።